የሰርጋቸው ቀን ከፍተኛ የመኪና አደጋ የደረሰባቸው ናንሲና ማይክል ወደ ሆስፒታል ገቡ። የማይክል እናት ማሪዮን ሂሊያርድ ለአደጋው መከሰት ዋነኛ ምክንያት ናንሲ ማካሊስተር እንደሆነች ደምድማለች። ልጇ ማይክል ከአደጋው በኋላ መንቃት ባይችልም ደህና እንደሚሆን ከዶክተሮቹ ተረድታለች። ማሪዮን ሂሊያርድ በአደጋው ፊቷ ክፉኛ የተበላሸው ናንሲን አግባብታና ደልላ ከማይክል ህይወት ዞር ለማድረግ አቀዳለች። እጅግ ውድ በሆነው የፕላስቲክ ቀዶ ህክምና ለናንሲ አዲስ ፊት ለማሰራት ማሰማን፣ ለዚህ ምላሽ ደግሞ ናንሲ ማይክልን ፈጽማ እንደማታገኘው እንድትስማማ ምርጫ ቀርቦላታል። ናንሲ በበኩሏ ህክምናውን ካገኘች በኋላ ማይክልን ለማግኘት ፍቅራቸውና እምነታቸው ዋስትና እንደሚሆን በማሰብ የማሪዮን ሂሊያርድን ውል ለመቀበል ተስማምታለች። ክፍል 6 ቀጣዩን ይነግረናል። ናንሲን አምቡላንስ ላይ ሊያሳፍሯት ማሪዮን ሂሊያርድ ጥቁር የሱፍ ቀሚስና መደረቢያውን ለብሳ ሆስፒታሉ ህንፃ በር ላይ ቆማ ትመለከት ነበር። ጊዜው ከጠዋቱ 12 ሰዓት ሲሆን ቀኑ ከናንሲ ጋር ከላይ የተገለጸውን ስምምነት ባደረጉ ማግስት ነው። ከናንሲ ጋር እዚያ ስምምነት ከደረሱ በኋላ ማሪዮን ዳግም ወደ ናንሲ ክፍል ዞር አላለችም። ዳግም አላናገረቻትም። ብቻ ስምምነት ላይ ከደረሱ በኋላ ጉዳዩን ለዶክተር ሮበርት ዊክፊልድ አነሳችለትና በፍጥነት ከዶክተር ፒተር ግሬክሰን ጋር እንዲዋዋል ጠየቀችው። ዶክተር ዊክፊልድ ይህን ሲሰማ በደስታ ሰክሮ ማሪዮንን ጉንጯን ሳማት። ግሬክሰንን አነጋገረው። ግሬክሰንም ተስማማ። ፒተር ግሬክሰን ናንሲን ሳይውል ሳያድር ወደ ሳን ፍራንሲስኮ እንድትልክለት ስለጠየቀ ማሪዮን ደስ ተሰኘች። ሁለት ነርሶች ቀጥራ በአንደኛ ማዕረግ የጀት ጉዞ ነርሶቹ ይዘዋት ወደ ሳን ፍራንሲስኮ እንዲጓዙ ሁሉም ነገር በአንድ ቀን አዘጋጀች። ማሪዮን ስለ ወጪው ቅር አልተሰኘችም። መቼም የታደለች ልጅ ናት ማሪዮን፣ አለ ዶክተር ዊክፊልድ ማሪዮንን በአድናቆት እየተመለከተ። ይመስለኛል፣ አለች ማሪዮን። አንድ ነገር፣ ይህንን ጉዳይ ማይክል እንዲሰማ አልፈልግም። ሰምተኛል ዊክ? አልገባኝም፣ አለ ዶክተር ዊክፊልድ ግራ እየተጋባ። ለምን አይሰማም? ለሚወዳት ልጅ እናቱ ያደረገችላትን ችሮታ የመስማት መብቱን መነፈግ አለበት እንዴ? የለም የለም የለም፣ መስማት የለበትም። እንዲያውም ከሰማ ውሉን ሰርዘዋለሁ፣ የማሳከሙን ውል። አልገባኝም። ይህ ጉዳይ ሚስጥር ሆኖ እንዲጠበቅ እፈልጋለሁ። ከሁለታችንም ማለፍ የለበትም፣ ማለትም ከአራታችን፣ ከአንተ፣ ከእኔ፣ ከእሷ፣ ከግሪግሰን። ማይክል ይህንን ነገር መስማት አይኖርበትም፣ አያስፈልገው። ነፍሱን እንዳወቀ ፈጽሞ ስለ ናንሲ ማንሳት የለብን። እንዲረበሽ አልፈልግም። በሐሳቧ ቢሻለውና ነፍሱ መለስ ብትል ነው ያው፣ አለች። ሌሊቱን ሙሉ አጠገቡ ቁጭ ብላ ነው ያደረችው። ከናንሲ ጋር ከተደራደረች በኋላ ነፍሷ በጣም ስለተደሰተች እንቅልፏም አልመጣባትም፣ ድካምም አልተሰማትም። ያደረገችው ነገር ትክክል እንደሆነ አምና ነበርና ደጋግማ አስባበት አምናበት ነበር። ለሁለቱም ሕይወታቸው የደስታ እንዲሆን ነው ያደረግኩት። እሱም ነፃ ወጣ፣ እሷም ትድናለች እያለች ደጋግማ ስታስብ አደረች። እንግዲህ አንዲትም ቃል ላንናገር ተስማምተናል።
አይደለም እንዴ ሮበርት? አለች ማሪዮን። ሮበርት ብላ ጠርተው አታውቅም ነበር። ምን ነገር የለበትም ካልሽ እኔ የምናገርበት ምንም ምክንያት የለም። ደግ እንደሱ ነው። የአምቡላንሱ በር ተዘጋ። ሁለቱ ነርሶችና ናንሲ ከገቡ በኋላ ናንሲ ሕክምናዋን በምታካሄድበት ጊዜ ነርሶቹ ቋሚ አስታማሚ ሆነው 6 ወር ሙሉ አብረዋት ሊቆዩ ተቀጥረዋል። ከስድስት ወር በኋላ ግን ነርሶቹ እንደማያስፈልጉ ግሬግሰን ገልጾላቸዋል። ከስድስት ወር ጨመርም ቢል እስከ 7 ወር ድረስ የፊት አጥንቷን ሽፋሽፍቶቿንና ሽፋሎቿን እንዲሁም አፍንጫዋን ማስተካከልና መትከል ስላለበት አይኖቿ በፋሻ መታሰራቸው አይቀርም። በዚያ ጊዜ ሰው ያስፈልጋታል። ነርሶች ማለት ነው። ግሬግሰን እንዳለው ፊቷ እንደገና እንደ አዲስ ነው የሚታነጸው። ስለዚህ ቀላል ነገር አይደለም። ይህም ብቻ ሳይሆን ወጪው ብዙ ነው። ለምሳሌ አንድ የአእምሮ ሐኪምም ያስፈልጋታል። በየጊዜው ላናግራትና በአዲሱ ሰብኗ እንድታምን ሊያደርጋት ይገባል። ለዚያም መክፈል ያለ ነው። ግሬግሰን ይህን ሲያስረዳ አዲስ ሰው መሆኑ አይቀርም፣ ምክንያቱም ያጣችሁን ነገር ሁሉ ማለት በመንፈስ ያጣችሁን ለመመለስ አዳጋች ነው። አዲስ ሰብኗ እንድትቀበል ማድረግ ይኖርብናል ብሏል። ይህ ደግሞ ማሪዮንን በጣም ነበር ያስደሰታት። ምክንያቱም ይህ ከሆነ ናንሲ ከማይክል ጋር ያላትን ግንኙነት ልትቀጥል አትደፍርም ማለት ነው ብላ ስለገመተች ነበር። ማን ያውቃል? ድንገት ሊገናኙ ይችላሉ። አውሮፕላን ማረፊያ ላይ ሰው ይገናኛል፣ ወይም ሆቴል ውስጥ፣ ወይም ድንገት መንገድ ላይ ድንገት። ይህ ደግሞ ለማሪዮን ደግ ነገር ሆኖ ሊታያት አይችልም። ግሬግሰን በጣም ግልጽና ስራውን አጠናቆ የሚያውቅ ባለሙያ ሲሆን እድሜውም በ40ና በ50 ዓመት መካከል ነው። ዝናው በመላው ዓለም ታውቋል። እንዲህ ያለ የፕላስቲክ ሰርጀሪ፣ የአካል መልሶ መተካት ቀዶ ሕክምና ሙያ ያለው ሰው ነበር ናንሲን ያጋጠማት። የታደለች ልጅ ነች አለች ማሪዮን በሐሳቧ። በሙሉ ላይ የናንሲ ምቾት የሚጠበቅበት ሁኔታ ሁሉ አብሮ ገብቷል። የሚመች መኖሪያ መከራየት አለባት። ከላይ ያላቸው ወጪዎች ጨምሮ ጠቅላላ የተከፈለው 400,000 ዶላር ነበር። ውሉ ሲታተም ማሪዮን አላንገራገረችም። ገንዘቧን ለምታስቀምጥበት ባንክ ደውላ የተባለውን ያህል ገንዘብ ወደሚፈለገው ባንክ በስሙ እንዲዛወርለት የምታደርግ መሆኑን ወዲያውኑ ገለጸች። ነገ ጠዋት በ3 ሰዓት ሂደህ ብትጠይቅ ገንዘቡ በስም ገቢ ሆኖ ታገኘዋለህ አለች ማሪዮን። ፒተር ግሬግሰን አልተጠራጠረም። ማሪዮን ሂሊያርድ ማን እንደሆነች አሳምሮ ያውቃል። ለመሆኑ ማሪዮንን የማያውቅ ማን አለ? ለምን አትመጭምና ቁርስ አትቀምሽም ማሪዮን? አለ ዶክተር ዊክፊልድ ከሐሳቧ እየቀሰቀሳት። ግራ ተጋብቷል። ጆርጅ ኩርዌን ነበር የተማመነው። እሱም እስከ ነገ ጠዋት ከኒውዮርክ መውጣት እንደማይችል ገልጾለታል። ዶክተር ዊክፊልድ አላወቅም እንጂ እንዳይመጣ የከለከለችው ማሪዮን ነበረች። የምፈጽመው ጉዳይ ስላለ ብቻዬን መሆን እፈልጋለሁ፣ ስለዚህ መምጣት አያስፈልግህም ብላ ሁሉም ነገር እንዳሰበችው ተሳካላት። አሁን ደስ ብሏታል። ማሪዮን፣ ቁርስ እንዴት ነው? በኋላ ይሻለኛል ዊክ፣ በኋላ አሁን ልግባና ማይክልን ልያው። እኔ አይቼው እመጣለሁ። ዶክተር ዊክፊልድ ወደ ፎቅ ሲወጣ እሷ ወደ መጸዳጃ ቤት ጎራ አለች። ከጥቂት ጊዜ በኋላ
مايكل ودتن يابت كفل ستقبا هلو نقر ستبلو نبر دكتور ويكفيلدم ستبلو ألغالغون يملك تال نرسوان ميلتشم يتوات سعي بمسكوت قبتا ألغاولاي عرفان لتش كيتن دون انجا يتبلا شبام باي مسلان وها يالما قرد تب تب سيلي السمان ستتاو تايتو تسمتو يمايت تاوكو يحل نبر دنجت لبوازل للا لبوازلو بافاليوت عدرسة لكن دهانيو لك فريدريك سيموتن دهونو منو عملاكي منو الجوان وددرتو علاكتشو لبوان لمياز لبوان إزا أبرولاي اندكو مج يجعو عمد مسلاك الرج عينوان كدكتر ويكفيل ودالغاو كالغاو ودى دكتر ويكفيل إيان كراتتش بالج بد درق بلاك الرج انا عيجو لجوان مايكن يل اندي عميو عيدلن اندي فريدريك عيدلن مباتن عندكات اقروا يتبرك الركا قس بلا ودالغاو يدج قنبس بلا فيتون دابس دابس عدرقتشو هاي مام على عينو قلت عدرقو مايك بزيتش عالم لاي لماريون ينزيانك عالاتيان ويب نقر عالنبرم يدستان بافسسج إيساكج مايك مايك بدا مرتال عالج نمود شالو ناتالم عالات ينزيعي بلك من عالم ينورونا بزو كفونا دق بزو موت شرط يايو دكتور ويكفيلد سايكر عينون امباكو تبقوتو ين لقا لق لقا وطاتنا يتشين ين نهال قزي انقلف ساش شنفات اهل ساي عمرات يلي جوان متامم ستاب سلسل هقول نوسات اللي يولا مقويته يشالك جنات ساي حاكمون قوان علاس جل بلوت امباو متابت سلزهم قس بلوت توحجو بطا موت عطون ولتو مالايون اقف فادر قايزو بزو ساعت قويج برسومس ابوان بجو يارسا بتعمات تشيروري مامي عون كلهم نقر تستقاقوال يكرستوس يعني اندي تادر قوني رابيني ماكاتشو على دمسو ستسما نفسو تملسا رابيني سي دان اللي بك عينينو ما نم عيوس دبيني ما نم عيك اما نم ستل عصبت دلسانا ساكت ويكن انت يقاونا يهون كان بعالم لكان متقصتون يلاقاونا يتعفدون قص ما قرب الغال عالج ميك بيفلق قدلي باه اني برام مموتين عالا مايكل مايكل من مالك عالج دينكو تقاليون اللات عالجالب عالجلم لتودو بتشانو متشلو قطعو ياساد دربتن السميت لمايك فيتو مستاتين لوت سيلتايات قررت السميت فايدن هلنبرم دنجت قلت نقر ياستاو سمهو بقل ستايت وقتان لمن هوسبيتالوست اندال لي قبو مهونو قبطو عطان يمجن مراو عن نساسو لنانبر لجنة تونسي لاموت سنبتو كنكلفو سينكا اندى تشالو سيقن الزب يميسا ماو عينت سميت نبر ايس كريم الناتون بيتشاية فلقو لزيا نبر اهون قنفيتو لاي بزو نقر على الدبج تنسولي كامت موكرا من اندمي فلق قراغ بونجي يهونا نقر لتأيك فلقو نبر كفيتو عد نقر لمرداتي فلقي مثلا
ትኩር ብሎ አያት። እሷም አየችው። እጁን ጭብጥ አድርጋ ይዛ የኔ ውድ በቃ ቻለው። ማዬ ያለት ሌሊት ሌሎቹስ? አሁን ትዛለኝ አለ። ቤን ወደ ቦስተን ተወስዷል፣ ተገጫጭቷል። ቢሆንም ደህና ነው፣ ካንተ ይሻላል አለችው። ይህን ብላ በረዥሙ ተነፈሰች። በጣም ማዘኗን ለመግለጽ እጁን ጥብቅ አድርጋ ያዘችው። ቀጥሎ የሚመጣውን ጥያቄ አስቀድማ አውቃለች። መልሱን አስቀድማ ስላዘጋጀች አልተጨነቀችም። ናንሲስ? ናንሲ የት ነች? ናንሲ የት አለች ማሚ? ፊቷ መልሱን ነገረው። እንባው ዱብ ዱብ አለ። አጠገቡ ተቀምጣ እጁን ቀስ ብላ ያሻሸች፣ በጣም ተጎድታ ነበር፣ ስለዚህ አልተቻለም፣ ሕይወቷን ማትረፍ አልተቻለም አለች። ቀጥላም ሐኪሞቹ ያልሞከሩት ነገር አልነበር፣ አልቻሉ አለችና ንግግሯን አቋረጠች። ዛሬ ጠዋት አረፈች አለችው። ቀጥላ አየሻት? ሄደሽ አየሻት አለ። ፊቷን ትኩር ብሎ ስትዋሽ ውሸቷን ለማንበብ የሚሞክር መስሎ፣ ትላንት ሌሊት ለጥቂት ጊዜ አጠገቧ ሄጄ ቁጭ ብዬ ነበር። ምነው አምላኪ፣ ምነው ናንሲ? ወይኔ የኔ ናንሲ አለ። እትራሱ ላይ ተደፍቶ እንደ ልጅ አለቀሰ። ማሪዮን እጀርባው ላይ እጇን ጣል አድርጋ ተወችው። ስሟን እየደጋገመ እያነሳ አለቀሰ። እስኪደክመውና ድምፁ ተዘግቶ ማልቀስ እስኪሳ ነው። ቀና ብሎ እናቱን አያት። በዚህ ጊዜም ከዚህ በፊት አይታው የማታውቀው አዲስ ስሜት በፊቱ ላይ አየች። የናንሲን ስም እየደጋገመ ሲጠራና ሲያለቅስላት ልክ ከውስጡ አንድ ነገር የጠፋ ያህል ነበር። ያን ነገር አየችው። ከውስጡ አንድ ነገር ጎድሎ የእሱ የአካል ክፍል ተነጥሎ እንደ ሞተ ታያት። የአውሮፕላኑ መስገሪያ ጎማ ከሆድ ውስጥ ጉጉሩ ግር ብሎ ሲወጣ ለናንሲ በደንብ ተሰማት። እጇን ስትዘረጋ ከቦስተን ወደ ሳን ፍራንሲስኮ ባደረገችው በዚህ ጉዞ ላይ ያዝ እያደረጉ መቶ ጊዜ ያህል ካጽናኗት ሁለት የተለያዩ እጆች አንዱ ያዝ አደረጋት። ከሁለቱ ነርሶች አንደኛዋ ነበረች። እጇን ያዝ አድርጋ ያጽናናቻት። የነርሷ እጅ እጇን ሲቀበል መንፈሷ ተረጋጋ። የትኛዋ ነርስ እንደሆነች ስታውቅ ደስ አላት። ባያያዛቸው መለየት ጀምራ ነበር። የአንደኛዋ ነርስ እጅ ቀጭን ሲሆን ልስልስ ያለ ነበር። የዚች ነርስ እጅ ቀዝቃዛ ቢሆንም አጨባበጧ ግን ጠንካራ በመሆኑ የእችኛዋ ሴት ስትጨብታት ፍርሃት ፍርሃት የሚላት ይተዋትና ልቧ መድፈር ይጀምራል። የሁለተኛዋ ነርስ እጅ ወፍራምና ቡትቡት ያለ ሲሆን ገና ያዝ ስታደርጋት ክብካቤና ፍቅር ያልተለያት እንደሆነ ይሰማታል። የዚች ነርስ ሞቃት እጅ ፍቅርን ይገልጽላታል። ያዝ አድርጋ
በትከሻው አካባቢ እጇ መባቂያ ላይ መታመታ ስታደርጋት የፍቅሯን ጥልቀት ይገልጽላታል። ለናንሴ ህመሙ ጠንከር ሲልባት ሁለት ጊዜ መርፌ ወጋቻት። ይህችው ነርስ ነበረች። ድምጿን የሚያረጋጋ ኃይል አለው። ልስልስ ያለ ነው። ቀጭን እጅ ያላት ሴትዮ ስትናገር ትንሽ ያዝ ያደርጋታል። ናንሲ ሁለቱንም ሴቶች እየወደደቻቸው ስትሄድ ተሰማት። አሁን ደርሰናል የኔ መቤት፣ ማረፊያው እየታየ ነው አለች። ጠንከር ያለ አያያዝ ያላት ነርስ እጇን እንደያዘች ነገሩ እንደተባለው ነበር። የቀራቸው 20 ደቂቃ ያህል ሲሆን ይህንንም ፒተር ግሬክሰን ሰዓቱን በማየት አረጋገጠ። ፒተር ግሬክሰን በቀጠሮ መሰረት በጥቁሩ አውቶሞቢል ወደ አውሮፕላን ማረፊያው ሲነጉድ ይህን ተገንዝቧል። አምቡላንሱ እዚያው ይጠብቀዋል። ፒተር ሕክምናውን ከሚያደርግላት ልጅና ከነርሶቹ ጋር በአምቡላንሱ ሊመለስ ወስኗል። ምክንያቱም የልጅቷ ሁኔታ የምናደርግላት ሕክምና አጓጉቶታል። አዲስ ፊት መስራት፣ አዲስ ውበት መፍጠር፣ ይህ ቀላል ነገር አይደለም። በዚያ ላይ ምን አይነት ፊት እንደሚፈጥር ያውቃል። ፒተር በዚህ ሁኔታ ሐሳቡን ሊቀጥል አልፈለገም። ስለዚህም ስለ ናንሲ ማንነት ማሰብ ቀጠለ። 400,000 ዶላር እጅግ በጣም ብዙ ገንዘብ ነው። ልጅቷ ይህን የሚከፍልላት ሰው ማግኘቷ መታደል ነው። ለማሪዮን ሂሊያርድ ምኗቱ ማሪዮን በጣም የምትወዳት ወይም የምታስብላት ሰው መሆን አለባት። ያለዚያ ይህን ያህል ገንዘብ አታወጣም ነበር፣ ይህን ያህል አትጨነቅላትም ነበር። 400,000 ዶላር፣ ከዚህ ውስጥ 300,000 ዶላር የእሱ የአገልግሎት ዋጋ ነው። ወጪውንና የመሳሰለውን ችሎ 100,000 ዶላር ግን የተከፈለው ለታካሚዋ ነው። ሕክምናዋን እስክትጨርስ ለመኖር የሚያስፈልጋትን ነገር ለማሟላት የምትጠቀምበት። በዚህ ገንዘብ የፈለገችውን ሁሉ ለማሟላት ወደኋላ አልልም አለ ፒተር ግሬክሰን በሐሳቡ። እንደገናም ዓመት ከመንፈቅ ሙሉ በዐይኑ ላይ ውል ሲለው የኖረ ፊት ትዝ አለው። ያ ፊት ናንሲን አዲስ ሴት ያደርጋታል። ለ18 ወራት ያረገዘውን ፊት ናንሲ አድርጎ ይወልደዋል። የናንሲና የእሱን የወደፊት ግንኙነት ሲያስበው ሲቃ ያዘው። ናንሲ የሙያውን ረቂቅነት የሚያይባት ብቻ አትሆንም፣ የእሷና የእሱ ግንኙነት ከሐኪምና ታካሚ ግንኙነት ያልፋል፣ ከመዋደድም ያልፋል። ደፋርና በራሷ የምትተማመን ሴት የምትሆንበትን መንገድ ሁሉ ያደርጋል፣ ደግሞም ትሆናለች። ይህን ነገር ሲያስብ የሆነ ያህል ሆኖ ተሰማው። በደስታ ሰከረ። ሙያውን ይወደዋል። አንድ ነገር ሰርቶ ውጤቱ ሲያምር ሁልጊዜም ያስደስታል። ስለዚህም ምንም እንኳን ነገሩ ግራ ቢመስል ገና ካሁኑ ከናንሲ ጋር ፍቅር ያዘው። ገና ወደፊት ከሚፈጥራት ናንሲ ጋር፣ ካላያት ናንሲ ጋር። ሰዓቱን እንደገና አየት አደረገ። ጊዜው እየተቃረበ ነው። ቤንዚን መስጫውን ተጫነው። መኪናው ተፈተለከ። የቀጠሮ ሰዓት በመድረሱ ብቻ ሳይሆን ፒተር ግሬክሰን በፍጥነት መንዳት በጣም ከሚያስደስታቸው ሰዎች አንዱ ነው። ይህም ብቻ አይደለም፣ ፒተር የግል አውሮፕላንም አለው። ያን አውሮፕላን አስነስቶ በጣም ከፍ ብሎ ማብረር ወይም አውሮፕላኑን በፍጥነት ሽቅብ ነድቶ አቅጣጫ ለውጦ ዘግዝቆ ቁልቁል ማብረር በጣም ያስደስተዋል። ጉራ ወይም ሌላ ነገር አይደለም። ፒተር አስቸጋሪ ነው የሚባለውን ነገር ሁሉ ማድረግ ይወዳል። አደገኛ ነው ሲሉት ተራራ መውጣት የመሳሰሉትን ሁሉ በሚገባ እስኪካናቸው ድረስ ያደርጋቸዋል። ፒተር አናቱ ድረስ ያልወጣበት የአውሮፓ ተራራ አይገኝም።
ይህ ሁሉ ታዲያ ላይ እንደተገለጸው ካስቸጋሪው ጋር መጋፈጥን በመውደዱ ነው። በዚህ ጠባይው ነው ይህን የቆዳና የአካል ቅርጽ መፍጠር ቀዶ ሕክምና ሞያው ያደረገው። አስቸጋሪና ብዙ ጥንቃቄ ያሻዋል። ያ ስለሆነ ያውም ሰዎች አንዳንድ ጊዜ እግዚአብሔር ልትሆን ትሻለህ በሚል ተረብ ገረፍ ያደርጉታል። እሱ ግን ይህ እንዳልሆነ ያውቃል። ይህ አይነት ሕክምና እንዲያደርግ እሱን የሚገፋፋው እልህ ነው። አይቻልም ያሉትን ነገር እንዲቻል የማድረግ እልህ እና አድርጎ ማሳየት። ፒተር ይለው ነው። እስከ ዛሬ ድረስ ያከማቸውን ሰዎች አስታወሰ። ተሳክቶለታል። ፒተር ሁልጊዜም ይሳካለታል። የፈለጋት ሴት እምቢ አትለውም። ተራሮች ተረድተውለታል። ሰማይም ተጫውቶለታል። ምንጊዜም አሁንም ይሳካለታል። ናንሲና እሱ ተረዳርተው ሕክምናው ባሰበው መንገድ ይፈጸማል። ዛሬ የ47 ዓመት ዕድሜ ያለው ሰው ነው። በዚህ ባሳለፈው ዕድሜ ሁሉ ተሸንፎ አያውቅም። ዛሬም አይሸነፍም። ሄሎ ናንሲ፣ እንኳን ደህና መጣሽ። ጉዞው እንዴት ነበር? አለ ፒተር ግሬግሰን ከአውሮፕላኑ እንደወረደች። ሁለቱ ነርሶች እንዳያቸው ተስማሚ እንደሆኑ ገምቷል። ለነሱ በጥቅሻ ሰላምታ ሰጠ። ድምፁን ስትሰማ ደስ አላት። ጥሩ ነበር ዶክተር ግሬግሰን አለች ናንሲ። ድምጿ እንደ ደከማት ቢያመለክትም ሰልችታ ግን አልነበረበትም። ዶክተር ሬነር ነኝ። ግን ካሁን ጀምሮ አብረን መስራታችን አይደለም? ስለዚህ ሚስ ማካሊስተር ዶክተር ግሬግሰን ከመባባል እኔም ናንሲ ብል አንቺም ፒተር ብትይ ይበልጥ የሚያቀራርበን ይመስለኛል አለ ፒተር። አቀራረቡ ደስ አላት። ልትቀበለኝ ነው እዚህ ድረስ የመጣ አለች። አንቺ ብትሆኚ እዚህ ድረስ መጥተሽ አትቀበኝም ነበር ማለት ነው ሲል ጠየቃት። ይቀበል ነበር እንጂ አለች። ይህን ስትል በሚገርም ሁኔታ ነገሩ እውነት መሰላት። ይህን ያህል ከሰው ጋር በአጭር ጊዜ መግባባት መቻሏ ገረማት። አመሰግናለሁ። እኔ የመጣሁት ለራሴ ደስ ስለሚለኝ ነበር። ሆኖም አንቺንም ደስ ይልሻየው። ይሄ ደግሞ ደስታዬን እጥፍ አደረገ። እንኳን መጣሁ አሰኝ አለ። በማከታተልም ናንሲ። አቤት ናንሲ። ከዚህ በፊት ሳን ፍራንሲስኮ መጥተሽ ታውቂያለሽ? አላውቅም። ደስ የምትል ከተማ ናት። ሳን ፍራንሲስኮ እንደምትወጃት ተማምናለሁ። ምርጥ የሆነ አፓርታማ እንፈልግልሻለን። አለቀ። ብዙ ሰዎች ሳን ፍራንሲስኮን ከረገጡ በኋላ የተወለዱበትን የኖሩበትን ቦታ ይረሳሉ። እዚሁ ቅምጥ ብለው ነው የሚቀሩት። ለምሳሌ ይህን ነገር ማንሳት እንችላለን። የዛሬ 15 ዓመት አካባቢ ከሺካጎ መጣሁ ቀረሁ። ዛሬ የፈለገው ነገር ቢመጣ ከዚች ከተማ ንቅንቅ አለንም። አንቺ የት ነው የነበርሽው? ቦስተን? እንዲህ እያለ በቀላሉ የረጅም ጊዜ ትውውቅ ያላቸው እስኪመስላት ራሱን አላመዳት። በአንዴ ይህን ሁሉ የሚላት ለመቀራረብ ብቻም አልነበረም። በረጅም ጉዞ ላይ ስለነበረች ለጥቂት ጊዜ ያለ አንዳች እንቅስቃሴና ሐሳብ ስታርፍ ሰውነቷ በቀላሉ ዘና እንደሚል ስላወቀም ነበር። ነርሶቹም ደስ አላቸው። እነሱም ከጉዞ ጣመናቸው ማረፍ ያስፈልጋቸው ነበርና ከአምቡላንስ ነጂው ጋር እያወጉ ይዝናኑ ነበር። ካለፈ አግድም ወደ ናንሲ አይናቸውን ጣል ሲያደርጉ ዶክተር ግሬግሰን ናንሲን ሲያጫውታት ስላዩ ሰውየው ደስ ብሏቸዋል። እኔ እንኳን ያደግኩት ኒው ሃምፕሻየር ነው። እናትም አባትም አልነበረኝምና እዚያው ባለ የጓላ ማታ ማሳደጊያ ውስጥ አደግኩ። ወደ ቦስተን የመጣሁት 18 ዓመት ከሞላኝ በኋላ ነው።
ይህ ማለብ የሚያሰቅል ታሪክ ነው። ወይስ ማሳደጋ ቤቱ በቻርልስ ዲክንስ ልቦለዶች ውስጥ እንዳሉት ያለ በጭካኔ የተሞላ ነበር? አለ ፒተር። ናንሲ በፒተር አጠያየቅ በተለይም ሁሉን ነገር ቀላል አድርጎ በመቀበል ችሎታው ተገረመች። የዲክንስ የጓለ ማውታ ማሳደጊያዎችን ማሰቡ አሳቃት። ዲክነስ ውስጥ በፍጹም ያሳደጉኝ መነኩሴዎች በጣም ደጋጎች ነበሩ፣ ደስ የሚሉ። በዚህም የተነሳ እንዲያውም እኔ ራሴ ለመመንኮስ ሀሳብ አድሮብኝ ነበር እንደነሱ ለመሆን፣ አለች ናንሲ። እረ የስላሴ ያለ ጆሮ አይሰማ የለ። ስሚ የኔት፣ አለ ፒተር። ናንሲ ሳቀች። የኔት፣ ልክ ሕክምናውን እንደ ጨረሽ በቀጥታ ወደ ፊልሙ ከተማ ወደ ሆሊውድ ገባሽ። ነገር ግን ይህ አይሆንም ብለሽ ቁንጅናሽን ይዘሽ ገዳም ብትገቢ አያድርገውና፣ ገዳም ብትገቢ እኔ ምን የማድርግ? እኔ ሌላ ምንም አላደርግ። ወደ ወደብ ሄጄ አንድ ቋጥኝ ላይ ወጥቼ ከዚያ ላይ ተወርውሬ ስምጥ በቃ። የለም የለም፣ እንዲህ በቀላሉ አንለቀቅም። እንዲያውም ሕክምናዬን ከጨረስኩ በኋላ ቁንጅናዬን አንድ ገዳም ወስጄ ላልደብቅ ለፒተር ግሬግሰን ቃል እገባለሁ ስትይ ማይልኝ። ይህ ቀልድ ነው። ሆኖም እንደ ዘበትም ቢሆን ቃል መግባት ደግ አይደለም። ይህን ታውቃለች። ትወቅ እንጂ ቃል ለመግባት ደግሞ አይከብዳትም። ምክንያቱም አካሏ ይመለስ እንጂ ወዴት እንደምትሄድ ታውቃለች። ማይክል አለላት። በዚያ ላይ ሞግዚቷና እናቷ እንደነበሩት እማሆይ ሜሪ የመሆን ፍላጎቷም አስቀድሞ ጠፍቶ ነበር። ይህ ሁሉም ሆኖ ትንሽ ጨዋታ አይጎዳም በማለት እንዲያ ከሆነ እሺ አለች። ምንድን ነው እሺ? ቃል ገባሁ ማለትሽ ነው? ቃል በቃል ልትናገር ይገባል። ቃል ገብተሻል? እሺም ቃል ኪዳን ነው። ስለዚህም ቃል ገብቻለሁ። ቃል ገብቻለሁ ብሎ ነገር ምን ለመሆን ነው ቃል ይገባሽ? መነኩሴ ላለም። ፎይ፣ አሁን ቀለል አለ፣ አለ ፒተር። እስካሁን ሰውነቷ ዘና እንደሚል ገባው። ስለዚህም ነርሶቹ እንዲወጡ በጥቅሻ ጠራቸው። በወሬ ብዙ ማድከሙም ደግ አይደለም፣ ይበቃታል ሲል አሰበ። ሁለቱ ነርሶች ሲመጡ ከጓደኞችሽ ጋር ለምን አላስተዋወቅሽኝም? አላት። ደግ አለችና ናንሲ ባለ ቀዝቃዛዋ እጇ ሊሊ ትባላለች፣ ባለ ሞቃት እጇ ደግሞ ግሬቸን ትባላለች። አራቱም በዚህ ንግግር ሳቁ። አመሰግናለሁ ናንሲ። ሊሊ የናንሲን እጅ በማበረታታት መንገድ ጨበጥ አደረገች። ናንሲ በድንገት ደስ አላት። እኒህ ሦስት ጓደኞቿ ምንም እንኳ እንግዳ ቢሆኑ የልብን የሚነግሯቸው የሚተማመኑባቸው ጓደኞች እንደሆኑ ተገነዘበች። እነሱ እያሉ ምንም ችግር ይኖራል የሚል ስጋት አልነበረባትምና ስለ አስታማሚና ስለ መሳሰሉት ያላትን ሐሳብ አራገፈች። ይህን አራግፋ ድና ስትወጣ ለማይክል ምን መስላ እንደምትታየው ታሰላስል ጀመር። ፒተር ግሬግሰንን አሰበችው። የሚቀበሉት የሚወዱት ሰው ሆኖ አግኝታው ነበርና በሕክምናው ተማመነችበት። ምን መልክ እንደሚሰጣት ገባት። ምክንያቱም ለሰው ፍቅር አለው። ስለዚህም ይጠነቀቃል፣ ይጨነቃል። ወደ ሳን ፍራንሲስኮ እንኳን ደህና መጣሽ ብጥሌ፣ አለ ፒተር ግሬግሰን። የሌሊ ሚጢጥ እጅ ናንሲን ለቋት የፒተር ሰፊ እጅ አዛት። ማረፊያቸው እስኪደርስ ድረስ ማለትም በመንገድ ላይ አምቡላንስ ውስጥ እጇ በእጅ ውስጥ ነበር። በሚያስገርም አኳኋን ስሜቷን ሁሉ ቀየረው። እናም የመጣችው ወደማታውቀው ስፍራ ሳይሆን
ወደ ቤቷ ወደ ተወለደችበት አገር እንደሆነ አድርጋ ገመተች። አሌ ሮጅም ልቦለድ ትረካ በፋና ብሮድካስቲንግ ኮርፖሬት ዘውትር ከሰኞ እስከ አርብ ማታ ከ3 ሰዓት ከ10 ጀምሮ የሚደመጥ ሲሆን ማለዳ 12 ሰዓት ከ20 ላይ ደግሞ በድጋሚ ይቀርባል። ቃል ክፍል 6 በዚህ ተጠናቋል። 7ኛውን ክፍል ነገ ዘንላችሁ እንመጣለን። ቃል ደራሲ ዳንኤል አስትሪድ፣ ተርጓሚ ባሲ ሀብቴ፣ ተራኪዎች ደረጀ ደመቀና ሃና ዮሐንስ። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።